فيليسيوس مصاف مراف 3 قطر 13 እንደዚህ አንባሉ ወንድሞች ሆይ እኔ እንደያስኩት አድርጌ ራሴን አልቆጥርም ነገር ግን አንድ ነገር አድርጋለሁ ከኋላዬ ያለውን ይርሳው ከፊቴ ወዳለው ዘረጋለሁ እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ ሽልማት ለመቀናጀት ወደ ግቡ እፈጥናለሁ ወንድሞች ሆይ እኔ እንደያስኩት አድርጌ ራሴን አልቆጥርም ነገር ግን አንድ ነገር አድርጋለሁ ከኋላዬ ያለውን ይርሳው ከፊቴ ወዳለው ዘረጋለሁ መጽሐፍ ቅዱሶቻችን ከፍና አርጉድ ላይ እኔም ለውን ከኔ ጋር እንበል እግዚአብሔር ሆይ አመሰግናለሁ ቃልህን እወደዋለሁ ካንተም እማራለሁ የበዛ ሰላም የማይወሰድ ደስታ የድል ህይወት ዛሬም ነገም ለዘላለም አለኝ አሜን አሁን ባነበብኩላችሁ የእግዚአብሔር ቃል ሐሳብ መነሻ በማድረግ ዛሬ በዚህ ጉባኤ ታደማችሁና በማርሴል ቴሌቪዥን ይህንን መልእክት እየተከታተላችሁ ያላችሁ ቅዱሳን ወንድሞቼና እህቶቼ ያለፈውን መርሳት በሚል ርዕስ የእግዚአብሔርን ቃል እንካፈላለን በሕይወት ጎዳና ፈተና ያለ ጉዳይ ነው የቀረበ ይሸሻል ያጀበ ይበተናል እንደዚሁም ያመንከው ይከዳል ይህ ጉዳይ ሰው እስከሆንክ ድረስ አንድ ቀን በሆነ የህይወት ምዕራፍ ላይ የማይቀርልህ ጉዳይ ነው ወዳጆቼ የቀረቡን እንደቀረቡን ብቻ ያጀቡን እንዳጀቡን ብቻ ያመናቸው እንዳመናቸው ብቻ የማይቀሩበት ጊዜ ይመጣል ያገሬ ሰው ሲናገር አመሻሽ ላይ ጥላም ይከዳል ብሎ እንደሚናገር በህይወት መንገድ ላይ ፈተና የማይቀር ጉዳይ ነው በትዳር በስራ በአገልግሎት በመውጣትና በመግባት በልዩ ልዩ መንገድ ፈተና ይገጥመናል ጌታ ኢየሱስ ክርስቶስ በኔ ያመንክ እለት ጸጥ ባለ ባህር ላይ እንደምትቀዝፍ መርከብ ጎዳና ይቀናልሃል ብሎ ቃል አልገባልን ይልቁኑ ፈተና ሊጠብቀን እንደሚችል አጥብቆ በተደጋጋሚ ለደቀ መዛሙርቱ በተናገረው ሐሳብ ላይ ማየት እንችላለን ስለዚህ ጌታ ኢየሱስን ከተቀበልንበት ጊዜ ጀምሮ ይስተካከላል ያለው እየተዘበራረቀ ይቀናል ያለው እየተጣመመ ይረዳናል ያለው በላያችን ላይ ልክ እንደ መሰላል መወጣጫ ያደረገ የምናልፍባቸው ጊዜያቶች እጅግ ብዙ ናቸው ነገር ግን እንድታቁም ፈልገው ነገር ቢኖር ሐዋርያው ጳውሎስ በዚህ ቦታ የተናገረው ያለፈውን እየረሳው የትላንትናውን እየረሳው የፊቴን ለመያዝ እዘረጋለሁ ብሎ እንዳለ ብዙዎቻችን የትዝታ እስረኞች ነን የትላንት ጉዳት እስረኞች ነን የትላንት ህመም እስረኞች ነን የትላንት በደል እስረኞች ነን ስለዚህ ወደፊት ለመሄድ አልቻልንም ወደፊት ለመሄድ አቅም አጥተናል የእግዚአብሔርን በረከት ጌታ ያዘጋጀልንን ታላቅ ህይወት ለመቀበል እንዳንችል ትላንትናችን ወደ ኋላ እየጎተተ ያሰቃየናል ወዳጆቼ ፈተና በገጠመን ቁጥር ለስፍራው ለጊዜውና ለሁኔታው አላስፈልግም የሚል አስተሳሰብ ለስተት ይዳርገናል ሁልጊዜ እንደዚህ እናስባለን ችግር ሲገጥመን መከዳት ሲገጥመን ፈተና ሲገጥመን በቃ እኔ ለዚህ ሁኔታ አላስፈልግም ማለት ነው እኔ ለዚህ ጊዜ አላስፈልግም ማለት ነው እኔ ለዚህ ስፍራ አላስፈልግም ማለት ነው የሚል አቆጣጠር ውስጥ እንገባለን በዚህ ጊዜ ለስተት እንዳረጋለን ምንም እንኳን ፈተና ምንም እንኳን ያልጠበቅነው የህይወት ጉዳይ ቢገጥመንም በርግጠኝነት ይሄ ማለት በቃኛ መሞት አለብን እኛ እዚህ አካባቢ አናስፈልግም እኛ ለዚህ ሁኔታ አንመጥንም ማለት አይደለም ለስራ ለስኬት ለበረከትና ለድል ለመልካም ህይወት ራሳችንን እንደማንመጥን እኔ ለዚህ ህይወት ዲዘርቭ አላደርግም ብለን እስክንቆጥር ድረስ እንደርስባቸው ጊዜያቶች ጥቂት የሚባሉ አይደሉም በዘመናችሁ ሁልጊዜም ይሄንን ከህይወታችሁ እንድታስወግዱ በጌታ ፍቅር ጠይቃችኋለሁ የቱንም ያህል ከባድ ፈተና ይግጠማችሁ የቱንም ያህል ባስቸጋሪ የህይወት መንገድ ላይ እለፉ በዛ ሁኔታ ውስጥ እናንተ ለዛ ሁኔታ ለዛ ጊዜና ለዛ አካባቢ ለዛ ስፍራ አታስፈልጉም ማለት እንዳልሆነ እንድታቁ ፈልጋለሁ ልብህ
بميكوس لبت جيزي يلبكوسن بميكت مكيزي راسن الزاوني تالي متاكو يوكهونا كسووش بلاي ارمجان متادنا كفو انتنا بزو جيزي ارمجاتشن تدنك اكفو يكارو بسووش عالو تاويت عالقا قبنت ايدلم يلبكوسن سيغت ماتشو بامنا تشو ستكدو يكارو باتشو سيرشاشاتشو وينم دقمو يعجباتشو سيبتت نا بلب سبراتو ستقبو بفزقوم الزاوني تالي راساتشون هتاكو يو الزاوني تالي راساتشون متاكو يو كهونا الزاوني تالي راساتشون متاكو مو كهونا كسووش بلاي ككفو باتشو بلاي كشكنو باتشو بلاي ككدواتشو بلاي متاكميا كادرقواتشو بلاي ينقون يهيوت من قداتشون متادنا كفوت انان تراساتشون هاتشو منالبات النزا وداجو تشاتشين منالبات النزا يامننا تشو سووش عند جزيلي هوني چلال يمتون إنيا جن الزابة تمتان بتبوتان يمنك ويكا هون بتدقا قامي جزي راسات چنن براسات چن من دقا چلن لما عدنك أقف فلقن مرتن أسالفن ستنا المالتنو سلزين دتاكم فلقو قدين دزينو يالفون مرسات يتلان تنون متو ودمي قتلو يهي وتاچو مقراف لمهيد وسانيو ارمجان بفزهم بتلان تناچون دات تتاسرو አይደለም በጉዳታችሁ አይደለም በስብራታችሁ በስኬታችሁ ትላንት ላይ በነበራችሁ ድል ትላንት ላይ በነበራችሁ በረከት እንኳን በፍጹም እንዳትታሰሩ ዛሬ እነግራችኋለሁ ለዚህ ነው በጣም ብዙ ሰዎች ሲመቱና ሲቆስሉ ያልተበቁት ነገር ሲገጥማቸው እዛ አካባቢ ድንኳን ተክለው ማልቀስ ማስለቀስ መላቀስ ሰዎች መሰብሰብ ስለዛ ነገር ማውራት ደስ ይላቸዋል በፍጹም بفزوم لباتشو بقوصلة جيزي لباتشون بقوصلو بزاهونيتا راساتشون سميتاتشون منفساتشون حساباتشون لما قويت عتمرتو كذابوتا زور مالت كذابوتا فكت مالت ياننتتو لعديسي هيوت مراف مزاقاجت يتباركنا يدلات راقي هيوت وانن يام الجلجان لتاقاو يمماي قبهن نقر عتاوليون يجلان يجلان لتاتاو ماي قبان لتاتاو مات فلقون نقر عطاوليوني چلال بسين كيزي هيواتن در زيانت عقاد آمين دالاتنا عملاك دقمو يبلت اتروفات يالو نقر ايازقا جلن دهونه ما السبين وربهال لك لتاتاو ماي قبان نقر ستاتا لك يالتبكو نقر بهيواتن سيهون وديو ما السبين يالب نقر من دنو اند زيانت عقاد آمي بهيواتوس لينور اندمي چل اندال كزاسي قتل دقمو عملاك كاتاو نجر بلاي كراكك نجر بلاي كيدو نجر بلاي يبلت اتروفات يالو نجر ايازقا جلن دهونا ما سمني اللب اهن نجر سالاتاو سالفلقو كاتاوت اهن نجر سالطبقو بهيواتيك هونا there is something زيابهن كزي ميبلت نجر ايازقا جلينو بلا نمامني اللب ما سمي اللب انجي يمجر شاو نجر اندات انداي سما يكر مهان ايه اتاو نجر يتوسطو نجر يهيدو نجر يمجمر انجي يمجر شاو فرجين ايدلم نيو موتيل اللو اكسابير عديس برانت اللو اكسابير عديس اللو هنه جيتا ديتا اينات نجر نو باكا چواميني بانا لتاتوت مات فلقوتن ريليشنشيب ياتاچو لتاتوت مات فلقوتن وداج ياتاچو لتاتوت مات فلقوتن سرا ياتاچو ايه ياتاچوت نجر مالت ماسب ياللباچو اندزي عينت اغاطامي بهيوت منگلا اندالنا اغزيابير كزي يبلطا تروفات يالنو سرا كزي يبلطا تروفات يالنو ريليشنشيب كزي يبلطا تروفات يالنو اكلغلوت كفي نفيتاچو ايازكاچلاچو نهونا ماني اوقال ماني اوقال አምላኬ ያለ ነገር አባቴ ያለ ምክንያት የኔ ጌታ እንዲሁ ዝም ብሎ ነገሩን አንጎዳግዶ ይገርማል ትላንት የሰጠህን ዛሬ ከተቀበለ ነገ አዲስ ሊፈጥ መለኮት ተዘጋጅቷል ማለት ነው አቻቻቻቻቻ ከፍተኛ የመንግስት ኃላፊዎች ጥሪ የተደረገላችሁ የማኖት አባቶች ኮር ዲፕሎማቶች በጌታ በኢየሱስም የፓርላማ አባላት አሜን በሉስ የሚበልጥ ትሩፋት ያለው ነገር እግዚአብሔር ያዘጋጀ ነው ማለት ነው ስትጠቅመው የነበረ relationship ታጣው ከዚህ በኋላ የሚበልጥ ትሩፋት ያለው የሚጠቅመ relationship የሚጠቅመ ስራ እግዚአብሔር እንደዚህ አይነት ነገር ያዘጋጀ እንደሆነ
ያዘጋጀ የሚሰማኝ ሰው ካለ ያዘጋጀ ስለዚህ አንተ ዝም ብለህ ትላንትና ላይ ተጣብቀዬ ያትበል ንሶፍታ ተጨርስ ዝም ብለህ ፊትን አታጥቁር እንባ በፊት ታበላሽ አንተ ነግሬሃለሁ የቆሰልክበትና ያቆሰሉ ሰዎች አካባቢ አትቆይ የቆሰልክበት አካባቢ አትቆይ የተሰበርክበት አካባቢ አትቆይ ያቆሰሉ ሰዎች አካባቢ አትቆይ ጉዳትን በማስተማመን የጎዱ ሰዎች ዳግመኛ እንዲጎዱ እድል አትስጣቸው ተው ያለፈውን ተው ያለፈውን እማትተው ከሆነ የጎዱ ሰዎች ዳግመኛ እንዲጎዱ እድል እየሰጣቸው ያቆሰሉ ሰዎች ዳግመኛ እንዲያቆስሉ እድል እየሰጣቸው ነው የመጡ ሰዎች ዳግመኛ እንዲመጡ እድል እየሰጣቸው ነው ያለፈውን አለ ጳውሎስ እየረሳው የትላንትናውን እየረሳው የሆነውን እየረሳ የቆሰልክበትና ያቆሰሉ ሰዎች አካባቢ አትቆይ እዛ አካባቢ እጥፍ ነው ዞር እዛ አካባቢ አለበርሳ ህመምን አንቀልባ ገዝተ የምታስታምመው ከሆነ የጎዱ ሰዎች ሁሉ እንዲጎዱ የሰበሩ ሰዎች ሁሉ እንዲሰብሩ ያሳመሙ ሰዎች ሁሉ እንዲያሳምሙ እድል እየሰጣቸው ደጋግመ በለኝ ያልከው ነው በፍጹም እንደዛ እንዳታረክ ህይወት በጎዳናው ላይ ፈተና ያለ ጉዳይ የቀረበ ይርቃል ያመንከው ይከዳል ያጀበ ይበተናል በዚህ ጊዜ አንተ ማድረግ ያለብህ ነው የራቁ ሰዎች የጎዱ ሰዎች የካዱ ሰዎች አከባቢ እየቆየ ህመምህን ማባበስ አይደለም ያለብህ ያለፈው መርሳት ነው ያለብህ አሁን አንዳንዶቻችሁ ይገርማችኋል አይረሱም ከዚህ የተነሳ ሰይጣን ይገርማችኋል ሁልጊዜ እየመጣ ይጎበኛችኋል ሁልጊዜ እየመጣ ያሰቃያችኋል በትዝታ ያሰቃያችኋል ያ የትላንትናው ሪሌሽንሺፕ ተሄዷል ያ የትላንትናው ብዙ ነገር ሄዷል ይገርማችኋል ሰዎቹ ግን እዛው ውስጥ ስለቆዩ ሰይጣን እየመጣ ያሰቃያችኋል ያሳምማችኋል እንቅልፍ ያጣሉ ሰላም ያጣሉ ደስታ ያጣሉ መሳቅ አይችሉም በጣም በስቃይ ውስጥ ነው የሚኖሩት ያለፈው መርሳት ወዳጄ የቀበሩን ሰዎች መውጫ የጣሉን ሰዎች መነሻ ለማድረግ መጣጣር ለዳግም ጸጸት ራስን መዳረግ Do you think that የቀበሩ ሰዎች መውጫ ይሆኑኛል ብለ የጣሉ ሰዎች መነሻ ይሆኑኛል ብለ እንዳታስብ በፍጹም እንዳታስብ እንደዚህ ምታስብ ከሆነ የቀበሩ ሰዎች መውጫ ይሆኑኛል ብለ ምታስብ ከሆነ የጣሉ ሰዎች መነሻ ይሆኑኛል ብለ ምታስብ ከሆነ እንደገና ለመጸጸት እድል እየሰጠ ነው እንደገና ለመጸጸት ሁኔታዎችን እያመቻቸ ነው ማድረግ ያለብህ ትላንትና ከላይ ቆርጠ መጣል ማድረግ ያለብህ እዛ አካባቢ ዳግመኛ ለመገኘትና አዲስ ምዕራፍ ለመጀመር መዘጋጀት ባጣው ነገር አዝነ ሊሆን ይችላል እያዘንክ መኖር ግን ልብ እያዘንክ መኖር ግን ተገቢ አይደለም ትክክል አይደለም ባጣው ነገር ባጣው ወዳጅነት ባጣው ፍቅረኛ ባጣው ቤተሰብ ባጣው ስራ ባጣው ብዙ ነገር አዝነ ሊሆን ይችላል ትክክል ነው ማዘን ትክክል ነው ማለት ግን እያዘንክ መኖር ተገቢ ነው ማለት አይደለም ባጣው ፍቅረኛ እያዘንክ ራስን ማጣት የለብህ ባጣው ስራ እያዘንክ ራስን ማጣት የለብህ ባጣው ወዳጅ እያዘንክ ራስን ማጣት የለብህ ባጣው ንብረት እያዘንክ ራስን ማጣት የለብህ ከንብረት በላይ ኢምፖርታንት ህይወት ነው ከወዳጅ በላይ ኢምፖርታንት በሰማይ ያለው ወረት በማያቀው መውደድ የወደደ ነው እሱ ነው ኢምፖርታንት አንተ ነገር ስታጣ ያምህም አይደለም ያማል ነገር ግን አታስንም አይደለም ታዝናለህ ማዘን ትክክል ቢሆንም እያዘንክ መኖር ግን ተገቢ አይደለም ብዙ ሰው እያዘነ ነው የሚኖር ባጣው ነገር እያዘነ እናቱን አጥቷል እያዘነ ይኖራል አባቱን አጥቷል እያዘነ ይኖራል አባቱን በማጣት ማዘን ትክክል ቢሆንም ባጣው በዛ ደግሞ ራስን ማጣት ጤናን ማጣት ሰላምን ማጣት ትክክል አይደለም ትክክል አይደል ወዳጆቼ አጠገባችሁ ያለውን ሰው ለአዲስ ምዕራፍ ተዘጋጅ በሉት ለአዲስ የህይወት ምዕራፍ ተዘጋጅ በሉት እግዚአብሔር ኮሮንዲ ቢላችሁ
ለአዲስ የህይወት ምዕራፍ ተዘጋጁ አዲስ ቻፕተር ሊከፈት ነው በህይወታችሁ ኒው ሲዝን እየመጣ ነው አዲስ ምዕራፍ እየመጣ ነው እግዚአብሔር ነው ያለው ተዋው የትላንቱ ተዋው ያገሬ ሰዎች ሲተርቱ መተው ነገርን ከተተው ይላል متاو نغري كاتاتو يلا راسن بتاغوجينت ونبر لاي متاسقمت كهونا حمامي ودا وسط يغبا اطنتن يامنمنوال تمنمنال بقى اندان سوتش راساچون بتاغوجينت ونبر لاي اسقمطوال كزي يتنسا اطنتاچو اسكي منمن درس يكسون يالوت راسن بتاغوجينت ونبر لاي لمتاسقمطال حيوات دهونا بتاغوجينا بغوجي يتقناكرچ ዳንቴልናት በእነዚህ በሁለት ነው የምትሰራው በጎጂና በተጎጂ በሚባሉ እንደዚህ እንደዚህ ተደረጋ መጥቀናበረው እና ራስን በተጎጂነት ወንበር ላይ ማስቀመጥ ምናልባት ለጥቂት ጊዜ ሰዎች ኮንፈር እንዲመጡል ያረጋ ይሆናል እንጂ ህይወትን ወንዛ አሻግረው ወንዛ አሻግረው የሆኑ ሰዎች ሲያገኙ ውይ እያሉ ምናልባት ከማካያቱ ያለፈ ግብዣ በህይወትክ ላይ ምንም አይጨምርልህ ባጣው ነገር ዝም ብለህ ይያልክ ብዙ ሰዎች ያጡትን ነገር ያሰቡ ነው የሚጠጡት ያጡትን ነገር ያሰቡ ነው የሚቀበሰበቱት ያጡትን ነገር ያሰቡ ነው ህይወታቸውን ያጡት ሰላማቸውን በረከታቸውን ደስታቸውን ያጡት ያጣው ነገር ያሰብክ ራስን አትጣ ሰላምን አትጣ ህይወትን አትጣ በፍጹም ራስን በተጎጂነት ወንበር ላይ አታስቀምጥ ይሄን ካደረክ ህመም ወደ ውስጥ እንዲገባ ከፈቀድክ እምትመነምነው አንተ ነህ በመሰረቱ ችግር ወደ አንተ እንዳይመጣ መከልከል አትችልም መከዳት ወደ አንተ እንዳይመጣ መከልከል አትችልም መተው ወደ አንተ እንዳይመጣ መከልከል አትችልም ጉዳቱ ግን ወደ ውስጥ እንዳይገባ መከልከል ትችላል የልብ ስብራት በሚገጥም ጊዜ የልብ ቁስል በሚገጥም ጊዜ በፍጹም እዛው ሁኔታ ላይ በመቆየት ጉዳትን ወደ ውስጥ አስገብተ አጥንት እንዲመነምን ሞገስን እንድታጣ ክብር እንዲጎድል መፍቀድ የለብህም መንገዱን ጨርቅ ያርግለት ለዚህ ደግሞ ጥሩ ምሳሌ ዳዊት ነው ዳዊት መተውን ተክኖበታል መርሳትን በደንብ ያውቀበታል ይገርማችኋል ካስታወሳችሁ ሳሙኤል ንጉስ ሊቀባ ወደ ሰበት በመጣ ጊዜ ዳዊት አልተጠራም ዳዊት እና በመጨረሻ ጊዜ እግዚአብሔር ሳሙኤልን ግድ ብሎት ዳዊት ካለበት ቦታ ተጠርቶ ሲመጣ ለምን አልጠራችሁኝም ብሎ አልተቆጣም ዳዊት በመረሳቱ አልተቆጣም አባቱ እሱ ላይ ባሳየው ንቀት አልተቆጣም እንደ ሰው ባለመቆጠሩ አልተቆጣም በመናቀ አትቆጣ ተናቁ ሰዎች አትቆጣ ትተው በሄዱ ሰዎች አትቆጣ በካዱ ሰዎች አትቆጣ መተው ተካንበት መርሳት ወቅበት ያንንም ማትረሳ ከሆነ ያለፈውን ማትተው ከሆነ የሚመጣውን መቀበል አትችልም ካሮጌው ማትፋታ ከሆነ ከአዲሱ መጋባት አትችልም ወዳጆቼ ለጥንካሬያችሁ ማረጋጋጫ ከማንም አጠብቁ ሰው ማረጋጋጫ ቢሰጣችሁም አለመቻላችሁን ነው የሚነግራችሁ በርግጠኝነት ይሄን ነግራችኋለሁ እግራቸዋለሁ ስለዚህ ወዳስጨነቀ ፈተና ተጠጋ ትችለዋለህ እንጂ አይችልህም ታልፈዋለህ እንጂ አይጥልህም ምንም ነገር ወዳንተ ሊመጣ ይችላል ይሄ የመጣው ነገር አንተ ትችለዋለህ እንጂ እሱ አይችልህም ታልፈዋለህ እንጂ አይጥልህም እኔ ደግሞ ሩቅ ሆኖ ከሚያስፈራራ ነገር ጠጋ ብሎ የሚሞክር ነገር ይሻለኛል ይገርማል የጠላቶቻችሁን ትችት በዳክዬ ላይ እንደፈሰሰው አቁጠሩት ወዳጆቻችሁን ትችት ያመናችኋቸውን ሰዎች ክዳት በዳክዬ ላባ ላይ እንደፈሰሰው አቁጠሩት ዳክዬ በውሃ ላይ ስትዋኝ ላባዋ ላይ ውሃ ቢፈስ ለመስጠሟ ምክንያት ሊሆን አይችልም ቀጥላ ነው የምትሳፈፍበት ቀጥላ ነው የምትዋኝበት ቀጥላ ነው በላዩ ላይ የምትሄድበት መቁጠር ያለብህ ሰዎች ስለአንተ የሚሰጡትን አስተያየት መቁጠር
ያለበ ለከ በዳክየ ላባ ላይ እንደፈሰሰ ውሃ ነው ውሃ ነው ያለፈው መርሳት እንዴት ኑሮን እንደሚያቀል እንዴት ህይወትን እንደሚያቀል ያለፈው መተው አንዳንዶቻችሁ 100 ኪሎ ጤፍ ብትሸከሙ ይሻላችኋል እነዛን ሰዎች ከምትሸከሙአቸው ወዳጆቼ አንድ በሰላሳዎቹ የእድሜ መጀመሪያ ላይ የሚገኝ ወጣት ለአባቱ አጭር ደብዳቤ ጻፈለት እንደዚህ የሚል አባባ እንድልህ ትፈቅዳለህ ወይ አባቴ እንድልህ ትፈቅዳለህ ወይ እኔ ሁሉ ጊዜ አንተ አባቴ እንድልህ ባትፈቅድልኝም ሁሉ ጊዜ በህልሜ አይሃለሁ ህልሜ እኔ ራሴ እንኳን መከልከል አልቻልኩም ናም ጥሩ ደረጃ ላይ ደርሻለሁ ብትፈቅድልኝ ላይክ እናፍቃለሁ ብሎ ደብዳቤ ጻፈለት ከልጅነቱ ጀምሮ የተወው ነው ብትፈቅድልኝ ላይክ እናፍቃለሁ አሁን ነው ጥሩ ደረጃ ላይ ደርሻለሁ ህልሜን ራሱ መከልከል አልቻልኩም ሁልጊዜ አይሃለሁ ብሎ ደብዳቤ ጻፈለት ለደብዳቤው ምላሽ ያጣ ይሄ ወጣት ልጅ ያባቱን አጥራሻ አፈላልጎ አገኘ በሩን ሲያንኳኳ በሩን የከፈተችው ሴት እንዳየችው አባቱ ሊያናግር ፍቃደኛ አይደለም ብላ ዘግታበት ገባች ከዛ ጊዜ በኋላ ዳግመኛ ሄዶ አላስቸገረውም ጓደኛው እንዴት ዳግመኛ አልሄድክም አለው ድሮም ቢሆን ያባቴን ንቀትረስቸው ነበር ምን ሆነው ብታገኘው ኖሮ ምን ትለው ነበር አለው ሰላም መሆኔን ነግረውና አራቱን የልጅ ልጆቹን እንዲያ ይጋብዘው ነበር አለ አሁን ታዲያ የቀረበት ማን ነው በረከቱን ያጣው ማን ነው ንቀትን እንደመናቅ ያለ መታደልል ንቀትን እንደመናቅ ያለ በረከት ዳዊት ጎልያድ እስራኤልን በተገዳደረ ጊዜ ከአባቱ መልእክት ተቀብሎ ወንድሞቹን ደህንነታቸው ሊጠይቅ በመጣ ጊዜ እስራኤል ሁሉ በተሸበረ ጊዜ ከንጉሱስ ከተራው ታደር በተጨነቁ ጊዜ እያናገረ ያለ ይሄ ሸለፈታ ምንድነው ያለ ወንድሙ መጣና ደስያል የልብን ትቢት አቃለዋል ሄድና ሲላው ንቀትን እንደመናቅ ዳዊት እንዳይት ነው የሚያቀበት የሚችልበት ትቷት ዞር አለ ዞር መቻሉ በቃላት ሊያስረዳ ከወንድሙ ጋር አልታገለም ዞር ሳኦል ራሱ ይገርማቸዋል በዳዊት ቀንቶበት እየዘመረለት ቀስ ይወረውርበት ነበር ይገርማ ታዲያ የቀረበት አባስ ወይስ ልጅ በረከት ያመለጠው አባስ ወይስ ልጅ የቀረበ ሲርቅ ያጀበ ሲበተን ያመንከው ሲከዳ የቀረባቸው እነሱ እንጂ አንተ አይደለም በረከት ያመለጣቸው እነሱ እንጂ አንተ አይደለም እነሱ ማያስተኛ ነገር ተናግረው ወደ ቤታቸው ገብተው ተኝተዋል ሰላምን መጠበቅ ያለበት አንተ ነው እማያስተኛ እማያስበላ እማያስጠጣ ነገር ሰጥተው ገብተው ወደ ቤታቸው በልተው ጠጥተው ተኝተዋል ለዚህ ብዙዎቻችሁ ሰው ባላችሁ ነገር ትከረከራላችሁ እነሱ ሰጥተዋችሁ ተኝተዋል አንተ ነህ ሰላምን ማስጠበቅ ያለበት ተነሳ ሰላም ማስተበቅ ያለበ ትላንትናን እማትተው ከሆነ ነገን አትኖረው ሻሸመኔ አንድ ቤት ነበረኝና ልሸጠው ስል ወዳጄ እንደዚህ ያለኝ ይሄን ሸጠህ በህይወት ትኖራለህ ያለኝ እዚህ ከተማ ያሉ ፎቆችን ተቀላላ እኔ ነው መገዛቸው ተብቀኝ አልኩት አሁን አንዳንዶቻችሁ በፍጹም ትላንትናችሁ መቶ አትፈልጉም በቃ እንደ ገጠር ወፍጮ እየየ ማለት ከጀመራችሁ አታቆሙ ነገርኩ እነሱ ማያስተኛ ነገር ሰጥተው ቤታቸው ገብተው ተኝተዋል ስለ እነሱ ማያስበላ ነገር ነግረው እዚህ ይወል እንትና ቁርጥ ቤት ገብተው እየቆረጡ ነው ስለ አንተ ቁርጥ ብለ በቃ ዘንድሮ ብለ እነሱ እየቆረጡ ነው ስለ
سلامن مستبق على بانتن يعني على فون متولى من دنو سلامن لمستبق عندنا برقت عندنا باللفون أكرنا كومة تشمر كومة تكنس باللفون أكرنا منم لو تمام تتحتشل أتشل وداجي مسوف سوتج كالتونا تشو يماي تون بزونا قروتش سنتوا تشو بتشامي تون كالتونا تشو يماي تون بزونا قروتش بطل إزاي الله تشو سيتوتش إتو بعي وندوتش كالتوا تشو تشو إتوتشو هيدا ستيمة اوف تغالا غلوكو ستي انينو الى تراجين الى كالتو ناتشو مايتاون بزونا غروتشو عم بزوتشاتشو لهم ميتدار رغاتشو تلانت ناتشو نازلاتشو تشكماتشو سلمترورو ستواتشو بيتوالو ستواتشو دغمو سما صاف اندي بلا قيمنا مرز عندنا يادر يمركزال قيمنا مرز عندناچو يادر يمركزال اني يولاچو ارب ارب يسوس اندي غباچو يسوس اندتودوت ماستمرو اود اود يمصنانات وانجيل لو ماستمرو ايه اندي تاقفل ارب ارب وانجيلو لو ماست ودود يمسنانا توجي لماست عندت تسنانو فلقال عديس يوت عندت نورو فلقال ناكي منا مرزي يادر يمركزال نمو سموين ابلو ابلو كاني قراجو موا لما تاو دغمو درجات توتو صافو لما تاو اعونو كنت تتوالا چوكو اعوانو قد يكوير تتوالاچكو لما توغن درجه توطالاچو اسونما اسونما توات اسون اندي ارغو انتناتوان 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 اشتناتو كزا لما تو درجه توطو درجه لبونا انجي لبدل يلم صافو تاطبو يتكشره درجه عند بونا نو انجي ميبالو يبدل درجه يلو يالو اما تتو كهونا اديس مراف اكسبكت ان ذات تارك اون بالنا ميسوج بزو كده ميسوج اي رسوتم كنا انسوتم اي بزو ميسوج غير اي تو انت كورستو بس ما ولد بلا يرساو قداي لك طبس يجمر يا زاري 9 عامت اباييه موتا قبر لاي بلا انتي بيسوس كريستوس اندي بلا اندي ارغي اسو دمار رسو راسو بالله مستو شرا سيطانو اني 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 انا رسالو اني اني دبا ارس ولات مدبا يكفل تكفلو زي الرسات ما ندا باليلو لما تو درجة توت درجة لبنى لبنى تينين يا يسو النتك فلوشن دي نورو كفلك تو لما تو بزو يتوبي اوي تسميلو بزو يتوبي بيبالام بيبالام جوارا بواني نعنت مقلج جوارا مقب اندفاجن يتفترو سو كاكتت كبت چين تونو متونو بك زمبل ما تاوني عالب اني زاري صالي كلا چو كذبه ستوتو يتو قاندر ساچو اچو ساتاكو تاروغيو قد يتو قلع قلع لچو اتاكا እግዚአብሔር መስከረ በጌታ በኢየሱስ ክርስቶስ የሚከብድባችሁ
የእምነቱን ሸክም ያራከፋችሁ የእምነቱን ሩጫ ከፊት ይልቅ በፍጥነት ይሮጣችሁ ወደፊት መሄድ ይሆንላችሁ እዚህ በረ ፓርኩና አሜን ፓርኩ ምክንያቱ ሁኔታው አይነቱ ይለያይ እንጂ ጉዳት ያደረሰበት ሰው በመድር ላይ የለም የጉዳቱ መጠን ይለያያል እንጂ ህመም ያላስተናገደ ሰው የለም ትላንትና መተው መተው ኑሮዬን ከተተው እንዳለ ያገሬ ሰው ያገሬ ሰው ለመተው ደረጃ ተውጡ እኔ አንድ ጊዜ አንድ ገጣሚ እንደዚህ ብሎ ገጠመ እንዲህ ብሎ ገጠመ መርዝ ተመራጁን ሊመርዝ ሲያምረው ተመራጁ መርዙን ረስቶ መረዘው ብሎ ገጠመ መርዝ ተመራጁን ሊመርዝ ሲያምረው ተመራጁ መርዙን ረስቶ መረዘው ተመራጁ መርዙን ረስቶ መረዘው መርዝ ተመራጁን ሊመርዝ ሲያምረው ተመራጁ መርዙን ረስቶ መረዘው በሉስት እንደገና መርዝ ተመራጁን በሉስት መርዝ ተመራጁን ሊመርዝ ሲያምረው ተመራጁ መርዙን ረስቶ መረዘው ጻፉ እንደዚህ ብላችሁ ረስቶ መመረዝ የሚባል ነገር አለ ፈረንጆቹ እንደሚሉት to kill it ignore it እንደሚሉ ለትገለው ከፈለክ እርሰው እንዲህ ብላችሁ ጻፉ ለህይወታችሁ መተውን መመሪያችሁ መተውን መመሪያችሁ ይቅርባይነትን መርሃችሁ ይቅርባይነትን መርሃችሁ ይቅርታን መሰረታችሁ አድርጉ መተውን መመሪያችሁ ይቅርባይነትን መርሃችሁ ፍቅርን መሰረታችሁ አድርጉ ሳኦል በዳዊት ላይ ቀናበታል በጦር ወግሮ ሊገለው ሞክሯል ግን ዳዊት በትህትና ረስቶታል እንዲህ ብላችሁ ጻፉ በትህትና መርሳት የሚባል ነገር አለ በትህትና ሳትጣሉ ጠብ የለም ጭቅጭቅ የለም ጠላትነት የለም ሳትጣሉ በትህትና አርፋ መውረድ የሚያቅሷል አርፋ መውረድ ማለት ታክሲው ይሄዳ ይጠራሉ ከዛ ልክ ታክሲው ይሄደ ይወርዳሉ እና አርፋ ቢወርድ ሰው ይል ወደፊት አይደለም ይሮጣው ነው ወደ ኋላ አይደለም ይሮጣው ወደፊት ነው ይሮጣው ስለዚህ ምን ያረጋው መኪናው እንደዚህ ይሄደ አርፋ መውረድ የሚባለው አወራረድ እየሄደ መውረድ ማለት እየሄደ ስትወርድ መውረድ ያለበት ወደ ኋላ ሮጣ ሳይሆን ወደ መኪናው ወደ ሚሄድበት ነው ምክንያቱም መኪናው እየገፋ ስለሆነ ማድረግ ያለበት አንተ ወደፊት ነው መሮጥ ያለበት አለበለዚያ ወደ ኋላ ከሮክ ትወድቃለህ ልክ እንደዚህ ባግረ ሰላም አብራችሁ ይሄዳችሁ እነሱ ይሾፈሩ እናንተ አቁሙልኝ ሳይሻገር ወራጅ አለ ተሻገሩ ሳትሉ እንደወረዳችሁ የሚያቁት ከስንት ፌርማታ በኋላ ሲዞሩ ወርዳችኋል አርፋ መውረድ ይባላል ሳትቀያየሙ መውረድ የናጤ አጥንት ሾክ ሆኖ ዩጋኝ ሳትሉ ወረድ እዛ ደረጃ የሚያደርሰን ጉዳይ የለም ያለፈውን መተው ስማኝ የመጨረሻ ቀና የቀበሩን ሰዎች መውጫ ይሆኑኛል ብለ የጣሉ ሰዎች ያነሱኛል ብለ የምትጣጣር ከሆነ እንደገና ለመጸጸት
እየሰጣቸው እንደሆነ ወቅ ያለፈውን መተው ያዲስ ህይወት ጅማሬ ነው። ተው ያጣው ነገር ህይወትን እንዳያሳጣ ተጠንቀቅ። ወዳጆቹ የማንፈልገውን ህመም እናስተናግድ ሰዎች ብዙ ነን። አንተ ያዘጋጀልን የሚበልጥ ትሩፋት ከፊት ለፊታችን ይያለ በትላንትና ጉዳታችን ተይዘን መራመድ ያቃተን ብዙዎች ነን። ዛሬ ግን የተወንን እንድንቶ ጉዳታችን እንድንረሳ እጅ በእያንዳንዱ ሰው ልብ ላይ እንዲሆን በልባቸው ላይ የከበደውን ነገር እንድታወርድላቸው እንድታቀልላቸው ሰላም እንዲሆንላቸው ረፍት እንዲሆንላቸው ደስታ እንዲሆንላቸው ያዲስ ምዕራፍ ዝግጅት እንዲሆንላቸው በኢየሱስ ስም ጸልይኩ። በኢየሱስ ስም ጸልይኩ። ለእግዚአብሔር ለአምላካችን ለእግዚአብሔር እናጨብጭባለን። ሃሌሉያ።